ለሰው በዛሬ ቀን ማሚ በዚህ ሰዓት አሁን ባልጸልይ ከሁለት ቀን በኋላ ከኤሬሳ ከፍል የሆነ ሰው የሞተን ሰው መጥቶ እንዲያውጣ ተብሎ ሲያወጣ አያው ከአለረት አለረት ሀ እዛ ምን አለተ ዘማነሽ ባለቤቴ ነው እዛ ነው ያለችው አሁን በደም ስሙስ ጉባኤ አንደ ኢየሱስ ይበልስ ኢየሱስ ለኔ ድንቅ ነው እሱ ይሄ ነው ቅድም ይዘው መጣ ምንም ወይ አላሳየ አንነገረ አንድ ቃል አላወራ ጳውሎስ አላልኩ ጳውሎስ ብልት ምቱ ልክ አይደለ ጥቁር አንበሳ አላልኩ ኤስ ጌታ ቦታው አሳየኝ አለርት ሁለት ቀን የሞት አባጅ ታምናላችሁ ነገ ተፈውሳ አሜን እልልታ ጭብጨባ ለጌታ ለጌታ ጌታን አመስግኑለት በልልታችሁ በጭብጨባችሁ እና ጤነኛ ባለቤቴ ይዘ ሳምንት ይዘ እንገናኛለን ጌታን አመስግኑ እስቲ ናግሩምዬ ፋዘር አንዴ ይቆማሉ ወይኔ ፋዘር አንዴ ይቆማሉ ቶሎ ይምጡ አንዴ ወደዚህ ቶሎ ይምጡ በሩጫ Hallelujah. አሁን በደም ስሙኝ። ፋዘር እንዲህ ቁጭ ብሎ አዘምብሎ ነሳያው። ፋዘር ይሰማው ነው? ይሰማው ነው። ማሚዬ እንዲህ የሚያረጉ ደል እንግሊሽ። ያው ላብላ ሆኜ እንደ ለምሳሌ ቀስ ቢሆን ማወራ። አሁን በደም ስሙኝ። ልክ እቺን ካወራ በኋላ እየሱስ ከዚህ ንግግር በኋላ 57 ሚሊዮን ብር ነው የሚያገኘው እቺን ባላወራ ኖሮ ቦታ ኖሮ እሱ ቦታ እሬ ቦታ ጌታ ባይናገር ኖሮ 57 ሚሊዮን ብር ነው የሚያጣው ይሄ ህይወቱ ትርጉም የሚያገኘው ዛሬ ነው ትርጉም የሚያጣው ዛሬ ነበር ትርጉም የሚያገኘው ዛሬ ነው የሚያጣው ዛሬ ነበር አሁን እንዲህ ሆና እስቲ ያዘን በእጅ እንዲህ ያዘና ለኪ እንደምታገር ሰው ወደ እዛ ወደ እዚህ እሺ እሺ ያ ሰይጣን ከህይወቱ ላይ ቤቱን ሊያወጣ እሺ ቤት አ ቤት ቤት ይታገላል አዎ ከሰይጣን እጅ ወሰጀ መልሽ ያለው ለጌታ ክብር አምጡ እስቲ Hallelujah ዘርጉ ጆቻችን አንድ ወር ሳይሞላ ለዋታ የዋታን ጀምር ይተፋል አሜን ምርኮቹ ይመለሳል ይመለሳል ታሪካቹ ይቀየራል ይቀየራል ባለዋ አትሆኝም አሜን ደሃ አትሆኝም አሜን እግዚአብሔር ይጎበኛችኋል አሜን ፋዘር ኑ ተባረኩ እኔ ወጣን ይቀመጥ ዘምር እንጂ ያረክ እዚ ይቀመጡ ጌታን አመስግኑላቸው እየሱስ አባት ነው አርጅቷል ሰይጣን ህይወቱን ሊያዘባ ሰው ነበር ህይወቱ ይዛባ ነበር ከዛሬ በኋላ ጌታ ይወዳል ጌታ ይወዳል አንዴ ናስቲ አ እንዴት ነህ እልኝ ህ ሰላም ነኝ እንዴት ነህ እልኝ ሰላም ነኝ እህ በእኛ ቲቪ ላይ ባለው ስልክ ላይ ደውለህልኝ ጸልየልኝ ጸልየልሃለሁ አዎ አዎ ከቲቪ ላይ ስልክ ወስደህ ደውለ ነበር አዎ ጸልየ ነበር አዎ እሺ አሁን አይንን ጨፍንልኝ
አይን ጨፈን በእኛ ቲቪ ላይ ስልክ አለ ማታ ማታ ይደውላል ጸድያለሁ አላቆም አሁን አማዮ ባይኔ አንዴ አይኔን ከፈትስቲ እንዴለ ሰላም ነው ሰላም ነኝ ጌታ ካንተ ጋር ነው አሜን አሁን በደንብ ስማኝ በስልክ ጽሁፍ ምን ነበር ያልኩኝ ነው በስልክ ዳው እኔ ዳውልኩና ገስታውስ መግባት አለብኝ ነው አልኩኝ ጸልኩና ከዛ በኋላ አንተ ትመጣለህ እና ነው ያልኩ አዎ ከዛ እኔ ያለው ቦታ ሩቅ ነው ተከራከርከ አዎ የፈለገ ሩቅ ይሁን እንጂ እና ነው ያልኩት አዎ ጌታ ጋር ነው አንተ በበደለ የት ነው በበደለ በተለ ሩቁ ነው የፈለገ ሩቁ ይሁንና አንዴ አይኔ ጨፍርስቲ አካ ለታያቸዋል ማይቢ በልባችሁ ነው የምታነበው ቀኑ ይታያቸዋል ወሩስ ይታያቸዋል ታንክዩ አንዴ አይኔን ከፈተልኝ ሰላም በለኝ ጌታ ይወዳል አሜን አንተ እድለኛ ነህ አሜን አቤት ጌታ መስማትና ለመስማት ጉዳቱ ነው ማወራው ይታያቸዋል እም ይታያቸዋል ሰይጣን አቁ አሰረዘው እኔን አሰረዘው በዚህ ምንም የገባው ነገር አሁንስ የራሱ ጠፍቶ ከዚህ ቀን ጀምሮ እንድምጨግረው አንዳነሰው እንዴ ነው ዝም አው ስለምል አልፈለኩም ወደ ስሙ እንመለሳለ እግዚአብሔር መስማት አለ መስማት ኢየሱስ ጌታ ነው ሰላም በለስቲ ዛሬ በለሲ ዛሬ ይፈወሳለሁ ይፈወሳለሁ ይለወጣለሁ ይለወጣለሁ ነገሬ ይቀየራል ነገሬ ይቀየራል እኔ ምን ቤት ሽጣን ደ ቤት በሽጫለሁ የቪዥን ፈንድ ብር ነበረብኝ በጫራታ ሊያወጡብኝ ስለሆ ከጫራታው ደሞ ከቀረቡ እስከነቃዩ በሽንት በ400 ሺ እንደውም 650 ሺ ለጌታ ክብራም ተሰያነ ሲፈለው 400 ሺህ ሽጧል አሁን ሷላው ወገም የቱ ቤት ዋናው ዋጋው ይሄ ነው 2 ሚሊዮን 100 ሺህ ነው የሚያወጣው 400 ሺህ ከጥሎስ አሁን ይዳ አለበት የመንግስት ነው የገል ይዳው አልተከፈለም ቤቱ ወጥቷል ገና 650 ሺህ ይዳ ይቀራል ታዳ አንተ ወከ ቤት ወጥ ሌላ ቤት ልትከራይ ነው አዎ ከናሴ 4 ጀምሮ ከመቼ ከናሴ 4 ጉባኤ ለጌታ ክብር ያመጣ ከበደል አልመጣ ቤቱ ሽጧል ጌታ ቋንተና ይላና ዝም ብለና ቤቱ አይሸጥም ነበር ኢዶም አይኖርም ነበር አይከራይም ነበር እኔ ሩቁን አልችልም ማለ አሁን ሁሉን ካበላሸ በኋላ መጥቷል ሁሉ ከጅግ ወጥቶ አሁን መጥቷል
ሰላም በለኝ። እግዚአብሔር አለመስማት በርግጥ አንድ ደሃሶ ከበደለ አዲስ አበባ ይከብዳል። ግን ጌታ ካለ አይከብድም። ሶ ጌታን ከሰማ አይከብድም። ያው ዛሬ መጣኩ ያ ደሃሶ በዛ ቀን እንቢያል እንጂ አሁን ዛሬ መጥቷልኮ። በዛ ቀን ቢመጣ ኖሮ ቤቱ አይሸጥም። ሄዶ ይከፈላል። አይከራየም። ኢየሱስ 650 ሺህ ይዞ ከየትም ተነ ምከፍለው ለክራይ ነው። ለክራይ ገንዘብ የለው። ሰይጣን መጥፎ አይደለም። በአንድ ጊዜ ዛሬ ኢየሱስ አውቋል። አንድ አይኔ ከፈተልኝ። አሁን ባልጸሪ ኖሮ ይያው ገታና ምላጭ እቺን ማትረፍ ይችላል ስለመጣ። ሰላም በለኝ። አይዞ ታሪክ ይቀየራል። አሜን። እሺ ነገር አይበላሽም። አሜን። ነገር አይበላሽም። ነገር አይበላሽም። ድገም እስቲ። ነገር አይበላሽም። ይሄ ነው ደግነቱ። ሰላም በለኝ። አሁን ፎስት ፈልጋለ? ምን ነው የሚያምክ? ምን ነው የሚያምክ? የሚያምኝ ወገቤ ነው። ጉባኤ ለጌታ ክብር ያመጣል። ለጌታ ክብር አምጥስቲ። እኔ የማሮን ቲምብል ግማሹን ቲክ አርግ ግማሹን ኤክስ አይቻለን ሙአርት እንዳይመስላችሁ። አንዱ ልክ ሆነ ሁሉ ልክ ነው። ድሮ ስራ አንተ ምን ነበር በፊት? እኔ ወታደር ነበርኩ። ምን ነበርክ? ለጌታ ክብር ለልታ ጭብጨባ አስተ። አው ሁላችሁ እጃችሁ ጆታችሁ እንዲያርጉ እስቲ አንዴ። ከዛ እግራችሁ እንዲያርጉ እስቲ። እራስን በራስ ላይ በእግሪ ላይ አንደኛው እግር በአንደኛው እግር ላይ አርግ። አሁን መጸለይ ፈልጋለሁ። ስም ያለው ስም የሌለው የትኛው በሽታ ከዛሬ ማታ ጀምሮ ይነሳል። አሜን። አትሞትም። አልሞትም። አትሞትም። አልሞትም። አትሞትም። አልሞትም። አትሞትም። አልሞትም። አረ ሞት አይሆንም። አይሆንም። እሰኔ አይሆንም። እሰኔ አይሆንም። ከበሽታ ፈውስ ያለው ዘበት አልቃ ይገባል። አሜን። ነገር ተቀየረ። ምርኮ ተመለሰ። ኃይል ይታደስ። ዕዳዎች ይከፈሉ። አሜን። እንከ ፈውስ ያለው ሂድ ዛጋ። ጌታን አመስግኑ በልልታ በጭብጨባ። አንሳነ ኢየሱስ አይልም። ኢየሱስ ዛሬ ባልጸልይ አይንን ጨፍልልኝ። ብዙ ላስረዳቸው አልችልም። ግን በግማሽ ተረዱኝ ባካችሁ። ንሚው ነው የት ነው ቤቱ ደርሶ? ሹሩሜዳ ነው። ዛሬ መጸለይ ፈልጋለሁ። ስለምን ልጸልይ? ልክ ስለ በረከት እና ስለ ሌላ እ አንድ ልጅ ይሄ ልጅ አብዶ ቤት ምን ሆነ ነው? አብዶ አብዶ እ አበደ። ጉባኤ ቆሞ ለጌታ ክብር ያመጣው አቤ በማኪና አደጋ ስሮት ሲሞታ ያልኩ ይሄ ነው። አሁን ይሄ ህዝብ ሁሉ ይስማ። ልጁ ተፈውሶ እዚ ቆሞ ለጌታ ክብር አምጥስቲ። ሃሌሉያ። ሲሳይ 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 ልጅ ነው? አ ባለቤቱም እዚህ አለች። አለች እዚህ ጋር ናይ ተለበ ሲሳይ የብረ ያለች መር ሲሳይ ጨምር ነው የሚያብደው። የሞት መንፈስ ጨምር ነው ማያ። ጌታ መልካም ነው። አሜን። እስኪ ጌታ ሆይ ጌታ ሆይ ይባክህ
እባክህ ከዚህ በኋላ ሐዘን ለክሶ ይዛሬ ባልጸይ ኖሮ ማለት ነው። አሁን በደምስ ማይ አንድ በል ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12 ዛሬ ባልጸይ ኖሮ ታቃለ ህይወቴ በብዙ ይበላሽ ነበር። ብዙ ሞት ነው ማየው። ስንት ልጅ አለ? 12 እ 12 የቃል የማን ነው? እግዚአብሔር ቃል ነው። የልጆቹ መሻ ሁሉ ይያበዱ ይሞታሉ። ይያበዱ ይሞታሉ። 7 በ5 7 በ5 ስንት ወንድ አለ? 7 ወንድ እ 5 7 ወንድ አ ዛሬ ምርገም ይሰበር ይሰበር። አሁን በደም ስመኝ እዚህ መጣው እዚህ ድርሽ ሻምበል ስላሴ ሰልፈቆ ጌታን አመስግኑላቸው። እንካ በቃ ምንጩ ጌታ አሳየ። ዛሬ ምንጩ ተመጥቷል። ቀኛቹ ከፈርጉልኝ ከዘር ማንዛ የመጣ መርገም ዛሬ ዋናው ይመታል ይመታል። ላንተም ሰላም ይሆናል ይሆናል። ለልጆችህ ሰላም ይሆናል ሰላም። ለቤትህ ሰላም ይሆናል ሰላም። ጤናችሁ ሰላም ይሆናል ሰላም። ሙቀቱ ተመለሰ ተመለሰ። እግዚአብሔር ይጎበኛችኋል አሜን። ቤታችሁ ሙሉ ይሆናል አሜን። ሰላም ይበሉኝ። የዛሬ ሳምንት በመዝገና እዚህ እንገናኛለን አሜን። ሂድ ተፈወሰ። ጌታን አመስግነው እስቲ ሃሌሉያ። ጌታ ሆይ በልስቲ ጌታ ሆይ ድገም እስቲ ጌታ ሆይ ድገም ጌታ ሆይ አይንን ጨፍን እስቲ ጌታ እግዚአብሔር የሚያቀነ መላቾ እሱ አሁን ባልጸልይ ኖሮ ሊትራሊ ሰላም በለስቲ አይንን ክፈት አንዴ ጨፍን። ረዳችሁ በግማሽ ቢሆንም ከዚህ በፊት ከዛ በኋላ የገዛ እንደዛ ከሆነማ ጌታ ግን መልካም ነው። አሜን። ሰላም ለወንድም እስቲ እስቲ ጌታ ሆይ በልስቲ ጌታ ሆይ በልስቲ ጌታ ሆይ ድገም እስቲ ጌታ ሆይ ምርኮ ይመለስ ምርኮ ይመለስ። ትፈልጋለህ? አዎ። ያንተ ስራ ምን ነበር? ነጋዴ ነኝ። ቡቲክ ነጋዴ ነኝ። በነጋዴ ነበርከ? አሁን እንዴት ነው? አሁንም የነገርኩ ነው። የነገርከው? አዎ። ቡቲክ ነው የምሰራ። መኪና ነበር እንደ? መኪና ነበር። ያው አሁን አለ? አዎ። ወደ 4 አመት ምናምን እንትን ብለዋል ተገልብጦ ተገልብጦ የጋራ ልጅ ሞተው በዛ ጉባኤ ለጌታ ክብር አመጣል። ካንተ ጋር ተጣልቶ ያሉ ሰዎች አሉ እንዴ? አዎ። እኔ በቀን 6 ላይ በማላቆ ነገር በራንዳ ይመጥቶ ሱቅ ላይ ይመጥቶ ሰድቦ ጨረሰኝ። ልጁና አባቱ ሊመቱኝ እስከዛሬ የዛቱኝ ጌታ ሊመቱክ? አዎ ሊመቱኝ። ሁን ልጅ አርጎ ሰድቦን ጨርሶኝ በቃ ለዚህ ጉዳይ ነው። ጉባኤ ለጌታ ክብር አመጣል።